እሺ፣ በዚህ ቪዲዮ ደግሞ የምናየው እዚህ አሁን ስክሪኑ ላይ እንደምትመለከቱት ከዚህ በፊትም በነበረ ቪዲዮ እንዳየነው a raised to minus b ከ1 over a raised to b ጋር እኩል ነው ብለን ያነበት ምክንያት ምን ይሆን? እንዴት ነው ማቴማቲሽያንስ በምን መልኩ አስበውት አስለተውት ነው a raised to minus b ከ1 over a raised to b ጋር እኩል ነው ብለው ያሉት የሚለውን ምክንያታዊ የሆነ አረዳድ እንዲኖረን ሊያደርግ የሚችል ነገር ነው ማሳያችሁ። እና እስኪ እንደዚህ እንበል፣ እንደዚህ እንጻፍና a raised to 1 a raised to 2 a raised to 3 a raised to 4 እንበል። አሁን እነኚህን ለምሳሌ ከ a raised to 1 ወደ a raised to 2 ለመሄድ ምንድን ነው የማደርገው? በኤ ነው ማባዛው እዚህ ጋር አይደል? ከኤ ሬስቱ 1 ይሄ ኤ ነው። ከኤ ወደ ኤ ሬስቱ 2 ለመሄድ ባንድ ኤ ያባዛሉ። ከዛ በኋላ ኤ ሬስቱ 2 ይኖረኛል። አሁንም ከኤ ሬስቱ 2 ወደ ኤ ሬስቱ 3 ለመሄድ ከፈለኩኝ ማደርገው በኤ ነው ማባዛው። ያ ማለት ኤ ሬስቱ 2 ሲባዛ በኤ ኤ ሬስ ኤ ኪዩብ ወይም ደግሞ ኤ ሬስቱ 3 ይሰጠኛል። አሁንም እንደዚሁ ከኤ ሬስቱ 3 ወደ ኤ ሬስቱ 4 መሄድም ስፈልግ እንደዚሁ በኤ ያበዛለሁኝ። ያ ማለት ምን ይሆናል? ኤ ሬስቱ 3 ወይም ደግሞ ኤ ኪዩብ በኤ ባበዛው ኤ 4 ይሰጠኛል ማለት ነው። አሁን ደግሞ ወደ ኋላ ሄደን እንመልከት። ለምሳሌ ምን እንበል? እንደዚህ እናደርግ። ከኤ ሬስቱ 4 ወደ ኤ ሬስቱ ከኤ ሬስቱ 4 ወደ ኤ ሬስቱ 3 ስመጣ ምንድን ነው የማደርገው? በዋን ኦቨር ኤ ነው ማካፍለው። አሁን ይሄ ማለት ምን ማለት ነው? እዚህ ጋር እዚህ አድርጌ ላሳያችሁ። ኤ ሬስቱ 4 ወደ ኤ ሬስቱ ኪዩብ ወደ ኤ ኪዩብ ወይም ደግሞ ኤ ሬስቱ 3 መምጣት ስፈልግ ይሄንን በዋን ኦቨር ኤ ባበዛው ምን ይሰጠኛል? አንዷ ኤ በአንዷ ኤ ስለምትጠፋ ኤ ኪዩብ ይሰጠኛል ማለት ነው። ስለዚህ እንደዛ እያለን ስንቀጥል ከኤ ሬስቱ 4 ወደ a ኪዩብ መምጣት ስንፈልግ በ1 over a እናባዛለን። አሁንም ደግሞ በተመሳሳይ ከ a ኪዩብ ወደ a ስኩዌር መምጣት ስንፈልግ አሁንም በ1 over a እናባዛለን። ከ a ኪዩብ ወደ a raised to 1 መምጣት ስንፈልግ በ1 over a እናባዛለን። አሁን እዚህ ጋር እንደምትመለከቱት 1 2 3 4 እያልኩኝ ሄድኩት። ወደ ኋላ ልምጣና እንደዚህ ላደርግ። ወደ ኋላ ልምጣና a raised to 0 ይኖረኝ ልበል። ምክንያቱም እዚህ ጋር 1 2 3 እያልኩኝ ከሄድኩኝ 0 1 2 እያልኩኝ እንደሄድ a raised to 0 አለኝ ልበል እዚህ ጋር። አሁን ከ a raised to 1 ወደ a raised to 0 ስመጣ ማደርገው በ1 over a ነው የማባዛው። ስለዚህ a raised to 1 over a ማለት a በ a ሲካፈል 1 ይሰጠኛል እዚህ ጋር ማለት ነው። አሁን ደግሞ እዚህ ጋር ልምጣና a raised to negative 1 ልበል። ወደዚህ እየመጣው ነው፣ ወደ ግራ እየመጣው ነው። ስለዚህ ከ a raised to 0 ተነስቼ ወደ a raised to minus 1 ስመጣ ያ ማለት አሁንም በ 1 over a ስለምናባዛ 1 over a ሲባዛ በአንድ 1 over a ይሰጠኛል። ስለዚህ እዚህ ጋር 1 over a እላለሁኝ። አሁንም እዚህ ጋር ልምጣና a raised to minus 2 ልበል። አሁንም ከa raised to minus 1 ወደ a raised to minus 2 ስመጣ እዚህ ጋር በ 1 over a ነው የማባዛው። ስለዚህ እዚህ ጋር 1 over a ሲባዛ በ1 over a ስለሚሆን ይሄ ደግሞ ማለት ምን ይሰጠኛል? 1 over a ስኩዌር ይሰጠኛል ማለት ነው። አሁን እንትኑን ይሁት አወቃቀሩንና እንዴት ፓተርኑን ጠብቆ እንደመጣ ተመልከቱ። a raised to minus b ከ1 over a raised to b ጋር እኩል ነው ብሎ የተቀመጠ ቀመር ወይም እንደዚህ ብሎ ያሰበ ማቴማቲሽያን ይሄንን አስቦ
ወይም ደግሞ በዚህ አይነት ሎጂካል ወይም ምክንያታዊ የሂሳብ ስሌት አካሄድ ተጠቅሞ የተገኘ መሆኑን የሚያሳየን ጥሩ ምሳሌ ወይም ደግሞ ማሳያ ሊሆን ይችላል ማለት ነው። ስለዚህ አሁን ፓተርኑን ልብ ብላችሁ ብትመለከቱት ኔጌቲቭ ሲሆን ከዚህ በፊትም በነበረ ቪዲዮ ነግራችኋለሁኝ ሪሲፕሮካሉን ወይም ደግሞ ግልባጩን በማሰብ አርቢውን በዚህ መልኩ መጻፍ እንችላለን። ቁጥሩ ደግሞ ኔጌቲቭ ሳይሆን ሲቀር ደግሞ እንደዚሁ ራሱን ማራባት እንችላለን የሚለውን የበለጠ ለማሳየት በተተነተለ መልኩ የቀረበ ነው።